voice of America. የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ለትግራይ ህዝብ ያለንን ሐሳብ ለዓለም አቀፉ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል ያሉት ጠቅላይ ሚኒስትር አብይ አህመድ ለህዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም ሲሉ ዛሬ በማህበራዊ ሚዲያ ገጻቸው ላይ ባሰፈሩት መግለጫ አስታውቀዋል። ጠቅላይ ሚኒስትሩ ጁንታው ያሉት ህወሓት የኢትዮጵያ ህልውና ቀንደኛ ጠላት መሆኑን ደግሞ እያስመሰከረ ነው። ይሄንንም መላ ህዝባችንን አስተባብረን እንቀለብሰዋለን ብለዋል። የውጭና የውስጥ ጠላቶች ተናበው ጥቃት መክፈታቸውንም ጠቁመው ሰባዊ እርዳታ እንዲቀላጠፍ እየሰራን በሌላ በኩል ጥቃቱን መክተን እንቀለብሰዋለን ብለዋል። ዓለም አቀፉ ማህበረሰብም ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘንግቶ የሰላም መንገድ ሊዋጥለት አልቻለም ያሉት ህወሓት ህፃናትን ሲያሰልፍ እንኳን ዝምታን መርጧል ሲሉ ተችተዋል። እነዚህን ሁሉ ከግምት በማስገባት መንግስት አስፈላጊውን ነገር በተገቢው መንገድ ያደርጋልም ብለዋል። በሌላ በኩል መከላከያ አመሻሽ ላይ በሰጠው መግለጫ ሁሉንም ኃይሉን በመጠቀም በህወሓት ላይ ጥቃት ለመሰንዘር በመዘጋጀት ላይ እንደሚገኝ አስታውቋል። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ህወሓት በኮረምና አላማጣ የሚገኙ ውስን የሰራዊቱ አባላትን ለመደምሰስ ሙከራ ማድረጉን ተናግረዋል። ሰራዊቱ ጦሩን በማንኛውም ስፍራ እንዳመችነቱ በማንቀሳቀስ ለውጊያ እየተዘጋጀ ቢሆንም መች እርምጃ መውሰድ እንደሚጀምር ግን አንገልጽም ብለዋል። ኬኔዲ አባተ ዝርዝሩን ያሰማናል። ራሱን የትግራይ መከላከያ ኃይል በማለት የሚጠራው በህወሓት የሚመራው ኃይል አላማጣንና ኮረምን መቆጣጠሩ ከተገለጸ በኋላ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ በጽሑፍ ባወጡት መግለጫ ጁንታ ብለው የገለጹትን ህወሓትንና ዓለም አቀፉን ማህበረሰብ ተችተዋል። በማህበራዊ ድረገጾቻቸው ባሰፈሩት መግለጫ ለትግራይ ህዝብ ያለንን ሐሳብ ለዓለም አቀፉ ማህበረሰብም ያለንን ቦታ ለመጨረሻ ጊዜ አሳይተናል በማለት ጠቅላይ ሚኒስትሩ በሰብአዊነት ላይ የተመሰረተ የተናጠ ተኩስ አቆም መደረጉን አስታውሰዋል። አክለውም ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ ግን የመጨረሻ ሰላማዊ እድል ነው ካሉ በኋላ የሰላም መንገድ ሊዋጥለት አልቻለም በማለት ህወሓትን ወንጅለዋል። ህወሓት ህፃናትንና ወጣቶችን ባደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል ሲሉ የገለጹ ሲሆን የመከላከያ ሰራዊቱ እነዚህን ህፃናት ወታደሮች የመታደግ ሞራላዊ ግዴታ ወድቆበታል ብለዋል። ጠቅላይ ሚኒስትር አብይ ለህዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም ሲሉም በመግለጫቸው አንስተዋል። ህወሓት የኢትዮጵያ ህልውና ቀንደኛ ጠላት መሆኑን ደግሞ ያስመሰከረ ነው። ይህንንም መላ ህዝባችንን አስተባብረን እንቀለብሰዋለንም ነው ያሉት። የውጭና የውስጥ ጠላቶች ተናበው ጥቃት መክፈታቸውንም ጠቁመው በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን ሲሉም አክለዋል። ከሰብአዊ እርዳታ ጋር በተያያዘ በእርሳቸው አገላለጽ ጁንታው ዋሻ ውስጥ ገብቶ ህዝብ በርሃብ ሊያልቅ ነው እያለ ሲያላዝን የነበረ ሲሆን ለህዝቡ ሲባል ሰብአዊ የተኩስ አቁም ሲደረግ ደግሞ የረሃቡን አጀንዳ ትቶ የጦርነት ነጋሪት መጎሰም ጀመረ ሲሉ ጠቅላይ ሚኒስትሩ ገልጸዋል። በዚህ ረገድ ዓለም አቀፉ ማህበረሰብም ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘንግቶ ህወሓት ህፃናትን ሲያሰልፍ እንኳን ዝምታን መርጧል ሲሉ ተችተዋል። የእርዳታ መግቢያ ኮሪደሮችን የግጭት ቦታዎች ሲያደርጋቸው የእርዳታ ድርጅቶች አሁንም መንግስትን ለመውቀስ እንደሚቃጣቸውም የገለጹት ጠቅላይ ሚኒስትሩ እነዚህን ሁሉ ከግምት በማስገባት መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋል ብለዋል። ህዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ ሲሉ ያሳሰቡት ጠቅላይ ሚኒስትር አብይ የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ህዝብን ለመከፋፈል እየሰሩ ነው ሲሉም ነው የገለጹት። በመሆኑም ህዝቡ እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክትና እንዲቀለብስ ሲሉ ጥሪ አቅርበዋል።
ጠቅላይ ሚኒስትሩ መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋል ከማለት ውጭ ስለሚወሰደው ርምጃ በግልጽ ያሉት ነገር የለም። ይሁን እንጂ የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ አመሻሽ ላይ በሰጡት መግለጫ ህወሓት በኮረምና አላማጣ የሚገኙ ውስን የሰራዊቱ አባላትን ለመደምሰስ ሙከራ ማድረጉን ተናግረዋል። ሁሉም የሰራዊት አባላት ማን የት ቦታ ይሆናል የሚለውን እንቅስቃሴ ውስጥ እያለን ሁሉም እንደሚያውቀው ድሮም ኮረምና አላማጣ አካባቢ ሰራዊት አልነበረንም። ነገር ግን ደግሞ ለዚሁ ስራ ያመች ዘንድ ኃይል ማስቀመጥ ነበረብን። አነስተኛ ኃይሎችን እንደገና የአካባቢ ኃይሎችን ማስቀመጥ ስለነበረ የተቀመጡት የእኛ የመከላከያ ኃይልና የአካባቢ ኃይሎች ተናጠል የተኩስ ማቆም ስምምነቱ አጋጣሚውን በመጠቀም ይህንን እኛ መቋቋም ሳናደርግ እናጠቃለን በሚል ይህን ኃይላችንን አጥቅቶ ለመደምሰስ ሙከራ አድርገዋል። ሰራዊቱ ሙሉ ኃይሉን በመጠቀም በህወሓት ኃይል ላይ ጥቃት ለመሰንዘር በመዘጋጀት ላይ እንደሚገኝም ሌተናል ጀነራል ባጫ ገልጸዋል። አንድ ህዝባችን ወገኖቻችን መረዳት ያለባቸው ወታደራዊ ስራ በወታደሮች ብቻ የሚከናወን እንጂ በአክቲቪቲዎች የሚከናወን ስራ አይደለም። በዚህ የተነሳ የት ቦታ መቼ መከላከል አለብኝ መቼ ማጥቃት አለብኝ የሚባለውን ነገር እኛ በውሳኔ ወስነን እየሰራን ያለነው ነገር ነው። ጉዳዩ ውጊያ ነው። ውጊያው ደግሞ ኢትዮጵያን እንደ ሀገር የማስቀጠል እንደ ሀገር ወያኔ የፈለገው ኢትዮጵያን የመበተን ፍላጎት የማይሳካ መሆኑን ማሳየት ብቻ ሳይሆን ማረጋገጥ ማስፈልጊ ስለሆነ ሁሉንም ኃይላችንን በመጠቀም መቼ የት ቦታ ማጥቃት እናደርጋለን የሚለውን ነገር በሚገባ እየሰራን እንገኛለን። ሰራዊቱ ጦሩን በማንኛውም ስፍራ እንዳመቺነቱ በማንቀሳቀስ ለውጊያ እንደሚዘጋጅ ተናግረው መች እርምጃ መውሰድ እንደሚጀምር ግን አንገልጽም ብለዋል። እየተዋጋን ያለነው ለኢትዮጵያ ድንበር ነው። የኛ ድንበር መረብ ነው። ማንንም አውራ ዘለልና የመንደር ዱርዬ ተነስቶ ኢትዮጵያን ለመበጣጠስ የሚፈልገውን የማይቻል መሆኑን ማሳየት እንጂ እኛ እንደ መከላከያ ሰራዊት የት ቦታ መቀመጥ እንዳለብን በፊትም መቀመጥ ያለበትን ቦታ ሲወስን እገሌ የሚባለው ቦታ ነው የተቀመጠው ብለን ከማንም ጋር ኮሙኒኬተር አደረግንም አልተነጋገርንም እና በማንኛውም ሰዓት የሚያስፈልገውን መሬት ትተን ወደ ውስጥም ይሁን ወደ ውጪ በፈለገው አይነት መንገድ እንቅስቃሴ አድርገን የወያኔን ግብአት መሬት የአሸባሪውን ጁንታ ግብአት መሬት የምናረጋግጥ ካልሆነ በስተቀር እሱ በሚፈጥረው ፕሮፓጋንዳ ሰለባ ሆኖ ማንኛውም ህዝባችን ጆሮ ሊሰጠው የሚገባ ነገር አይደለም። የት ቦታ መቼ ትዋጋላችሁ የሚለው ነገር ወታደራዊ ጉዳይ ስለሆነ ይሄን ልገልጽላችሁ አልፈልግም። መቼ እንዴት የት ቦታ ምን አይነት ስራ ይሰራል የሚለው ነገር እየሰራንበት ይገኛል። ህዝባችን ይሄንን መከታተል አለበት። የመከላከያ ሰራዊት የኢትዮጵያን አንድነት ለማረጋጋት አስፈላጊውን መስዋዕትነት ለመክፈል ከማንኛውም ጊዜ በላይ ዝግጁ ነው ሲሉም ነው ሌተናል ጀነራል ባጫ የገለጹት። መንግስት የተናጠል ተኩስ አቁም ቢያውጅም ህወሓት ትንኮሳ ካደረገ ከባድ አጸፋዊ እርምጃ እንደሚወሰድበት ሌተናል ጀነራል ባጫ ደበሌ ከሁለት ሳምንታት በፊትም መግለጻቸው ይታወሳል። የመከላከያ ሰራዊት ትዕዛዝ በሚደርሰው ጊዜ አስፈላጊውን እርምጃ ሊወስድ በሚያስችለው ቁመና ላይ እንደሚገኝ የሰራዊቱ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነም አዲስ ዘመን ጋዜጣ በዛሬው ዕለት ገልጸዋል። የህወሓት ኃይሎች በደቡብ ትግራይ በኩል በራያ ኮረምንና አላማጣን ከመቆጣጠራቸው ባለፈ በምዕራብ ትግራይም ውጊያ ስለመኖሩ በመገለጽ ላይ ነው። ህወሓት በአማራ ክልል ተወረዋል ያላቸውን የትግራይ ግዛቶች እስኪያስመልስ ውጊያውን እንደሚቀጥል በተደጋጋሚ የገለጸ ሲሆን ኮረምንና አላማጣንም በውጊያ ማስለቀቁን ነው ያስታወቀው። መንግስት በአንድ ወገን የወሰደውን የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም ህወሓት መሰረተ ሰፊ ሆነ ወረራና ጥቃት ማድረግ ጀምሯል ያለው የአማራ ክልል መንግስት ከዛሬ ጀምሮ ከመከላከል ወደ ማጥቃት መሸጋገሩን በኮሙኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነ በኩል አስታውቋል። ከኢትዮጵያ ፌደራል መንግስት ከመከላከያ ሰራዊትና ከአማራ ክልል የተሰጡትን የዛሬ መግለጫዎች በተመለከተ እስካሁን ከህወሓት ወገን የተሰጠ ቀጥተኛ ምላሽ የለም። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። የትግራይን መሬት ወረው የያዙ ኃይሎች በአስቸኳይ ይውጡ፣ ካልሆነ ግን ባለፉት 8 ወራት እንዳደረግነው ሁሉ ታግለን መብታችንን እናስከብራለን ሲሉ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል ተናገሩ። የትግራይ ህዝብን እንደ ጠላት አድርጎ ፈርጆ አያውቅም ያሉት ዶክተር ደብረጽዮን የትግራይ ህዝብ ትላንት የአማራ ጠላት አልነበረም፣ ዛሬም የአማራ ጠላት አይደለም፣
ነገም የአማራ ሕዝብ ጠላት አይሆንም ብለዋል። በተያያዘም የክልሉ መንግስት ባወጣው መግለጫ በተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጆች በግፍ እየተገደሉ እየታሰሩ ከስራቸውም እየተባረሩ ንብረታቸውም እየተዘረፈ ነው ሲል ከሷል። ሙልጌታ ጽባሃ ዝርዝሩን ያሰማናል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል ከብዙ ወራቶች በኋላ ለመጀመሪያ ጊዜ በአማርኛ ቋንቋ ባስተላለፉት መልእክት ለኢትዮጵያ ሕዝብ በተለይ ለአማራ ሕዝብ ትኩረት ያደረገ ነበር። በዚህ አጭር መልእክት የትግራይ ሕዝብ በኢትዮጵያ መከላከያ ሰራዊት እንዲሁም የኤርትራና የአማራ ኃይሎች በደል ተፈጽሞበታል ብለዋል። በጥይት ረሃብና ጾታዊ ጥቃት ሕዝቡ ለማጽዳት ለስምንት ወራት ተፈጽሟል በማለት ከሰዋል። በዚህ በደል ያልተንበረከከው የትግራይ ሕዝብ ታግሎ እያሸነፋቸው ይገኛል ብለዋል። ይሁን እንጂ የትግራይ ሕዝብ በተፈጸመ ክፎች አንገቱን ደፍቶ ሞራሉን ተሰብሮ ፈርቶ የሚገዛ ሳይሆን በደሎቹ ለበለጠ ትግል አነሳስተውት የትግራይ ሕዝብ የትም ይኖር እንደ አንድ ሰው በከፍተኛ ቁርጠኝነት ጠላቶችን ታግሎ መስዋዕትነት ከፍሎ መብቶቹን በእጁ ማስገባት ጀምሯል። በቀጣይም የተቀሩት መብቶቹ ሳይሸራረፉ ሙሉ በሙሉ በእጁ ለማስገባት ትግሉን ይቀጥላል። የትግራይ መሬት በኃይል ተወሯል ያሉት ዶክተር ደብረጽዮን መሬቱን ወረው የያዙ ኃይሎች በአስቸኳይ ከክልሉ ይውጡ፣ ካልሆነ መብታችንን እናስከብራለን በማለት ተናግሯል። ባለፉት ስምንት ወሮች ከተፈጸሙት አንዱ ህገ መንግስቱን በመርገጥ የትግራይ መንግስት የሚያስተዳድራቸው ቦታዎች በእብሪት በኃይል የተቆጣጠሩ ወንጀለኞች አካባቢውን ለቃችሁ ወደመጣችሁበት ያለማንገራገር ተመለሱ ቢባሉም በጉልበታቸው በመተማመን አለቅም ብለው ለከፍተኛ ጥፋት ሲዘጋጁ ከርመዋል። አሁንም በተደጋጋሚ በጉልበት የያዛችሁት ቦታ ተሎ ለቃችሁ ውጡላለን፣ ካልሆነ ባለፈው ስምንት ወራቶች እንዳደረግነው ሁሉ አሁን መብታችን ታግለን እናስከብራለን። የትግራይ ህዝብ የማንም ህዝብ ጠላት አይደለም ያሉት ዶክተር ደብረጽዮን በስልጣን ያሉ ኃይሎች ለስልጣናቸው ሲሉ ለአማራ ህዝብ ወደ ከፋ ችግር እያስገቡት ይገኛሉ ሲሉ ነው የገለጹት። የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፍርጆ አያውቅም። እደግማለሁ፣ የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፍርጆ አያውቅም። የትግራይ ህዝብ ትናንት የአማራ ጠላት አልነበረም፣ ዛሬም የአማራ ጠላት አይደለም፣ ነገም የአማራ ህዝብ ጠላት አይሆንም። ይሁን እንጂ በስልጣን ላይ ያሉት ስልጣናቸውን ላለመልቀቅ የሙጥኝ ብለው ይዘው የአማራን ህዝብ ወደ ከፍተኛ አደጋና ጥፋት እያስገቡት ይገኛሉ። ህዝቡ ለስልጣን ጥመኞችና ተስፈኞች ተብሎ የሚከፈል ህይወት መኖር የለበትም ብሎ መቃወም መታገል አለበት። ለሌሎች ኢትዮጵያውያን ብለው ባስተላለፉት መልእክት ደግሞ በትግራይ ህዝብ ላይ ለደረሰው ጥፋት ፈጻሚዎቹ ወደ ህግ ይቅረቡ በማለት ድርሻቸውን ሊወጡ ይገባል ብለዋል። የውጭ ኃይሎች በመጋበዝ ሊሸነፍ ያልቻለው የትግራይ ህዝብ ትግል በተጨማሪ ሌላ ዝግጅት ለዳግም ጥፋት አንሰለፍም በማለት ተቃወሙ ሲሉ ነው የገለጹት ዶክተር ደብረጽዮን። በተያያዘ ዜና የክልሉ መንግስት ባወጣው መግለጫ በተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጆች በግፍ እየተገደሉ እየታሰሩ ከስራቸው እየተባረሩና ንብረታቸውም እየተዘረፈ ነው ሲል መግለጫው ከሷል። በአስር ሺዎች የሚቆጠሩ የትግራይ ተወላጅ የመከላከያ ሰራዊት አባላት ታስሯል፣ አንዳንዶቹም ደብዛቸው ጠፍቷል ያለው ይህ መግለጫ በማንነታቸው በተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጆች ታስሯል፣ ያፈሩት ሀብትና ንብረትም ተዘርፈዋል ብሏል። ከ47 ዲግሪ ሴንቲግሬድ በላይ ሙቀት ባላቸው ኮንቲኖሮቹም የትግራይ ተወላጆች በመሆናቸው ብቻ ታጉሯል በማለት መግለጫ ወንጅሏል። በትግራይ ህዝብ ላይ በደል የፈጸሙ አመራሮች በዓለም አቀፍ መድረክ ተጠያቂ ሊሆኑ ይገባል ሲል ነው የትግራይ ክልል መንግስት ባወጣው መግለጫ ያስታወቀው። ለአሜሪካ ድምጽ ሙልጌታ ጽባሃ መቀለ። የአማራ ክልል መንግስት ህወሓት በአማራ ህዝብ ላይ የከፈተውን መጠነ ሰፊ ወረራ ለመመከት ከመከላከል ወደ ማጥቃት መሸጋገሩን የአማራ ክልል ብሔራዊ መንግስት አስታወቀ። የክልሉ መንግስት ቃል አቀባይ በዛሬው ዕለት በሰጡት መግለጫ ህወሓት የተኩስ አቁም ስምምነቱን ወደ ጎን በማለት በአማራ ህዝብ ላይ በከፈተው መጠነ ሰፊ ጥቃት በራያ አላማጣ ኮረም እንዲሁም ወልቃይትና ጠገዴ ማይጸብሪ በዋግምራ ብሔረሰብ አስተዳደር በኩል ደግሞ ጻግብጃ ዛታና አበርገሌ አካባቢዎች ዳግም ወረራ ከፍቷል ብለዋል። ይህንን ወረራ ለመከላከልም በአሁኑ ሰዓት የአማራ ክልል ከመከላከል ወደ ማጥቃት መሸጋገሩን ገልጸዋል። መግለጫውን የተከታተለችው አስቴር ምስጋናው ተከታዩን ዘገባ ታሰማናለች።
ለሰባዊ እርዳታ ተደራሽነትና ለአርሶ አደሩ የእርሻ ጊዜ ስራ ተብሎ የተደረገውን የተኩስ አቁም ስምምነት ህወሓት ለጦርነት ጉሰማ አውሎታል ብለዋል። የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነ ዛሬ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ እናም ህወሓት በአማራ ህዝብ ላይ በከፈተው መጠነ ሰፊ ጥቃት በራያ አላማጣ ኮረም እንዲሁም ወልቃይት ጠገዴና ማይጸብሪ በዋግምራ ብሔረሰብ አስተዳደር በኩል ደግሞ ጻግብጭ ዛታና አበርገሌ አካባቢዎች ዳግም ወረራ ከፍቷል ብለዋል። የክልሉ መንግስትም ይህንን በህልውና ላይ ያነጣጠረ ጥቃት ዝም ብሎ መመልከት ስለማይችል ከዛሬ ጀምሮ ከመከላከል ወደ ማጥቃት ተሸጋግሯል ብለዋል። ዝግጅታችን ራስ በመከላከል ላይ ብቻ ማቆም እንደሌለበት የክልሉ መንግስት ያምናል። በዚህም ራሳችንን መልሰን በደንብ አጠናክረን አቅሙም ስላለን ወደ ማጥቃት መሸጋገር አለብን። ይህንን ከዛሬ ቀን ጀምሮ የማጥቃት ስራ የምንሰነዝር ይሆናል። ከዛሬ ቀን ጀምሮ ከመከላከል ወደ ማጥቃት ለመሸጋገር ዝግጅታችንን ጨርሰናል። በቀጥታ ለሰራዊታችንም ትዕዛዝ የተሰጠበት ሁኔታ ያለበት ነው ያለው። በተለይም በሶስቱም ግንባሮች ላይ የህወሓት ኃይል እንዲንቀሳቀስ እድል አንሰጥም። ይህን የክልሉ መንግስት በጥብቅ ነው የሚያምነው። በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀው ይኸው ቡድን ለሀገር ብቻ ሳይሆን ለዓለም አቀፍ ስምምነቶችም ተገዥ ያለመሆኑን አረጋግጧል ያሉት አቶ ግዛቸው ሴቶችን እና ህፃናትን እንዲሁም ካህናትና አዛውንቶችን ከፊት በማሰለፍ ለጦርነት እየማገደ ይገኛል ብለዋል። በዚህ ጥቃት ሂደት የዓለም አቀፍ የጦር ስታንዳርድ ወይም ህግም ጭምር በማይፈቅደው መሰረት እያደረገ ያለው በጣም በመድከሙ የተነሳ እንደ ድርጅት በመድከሙ የተነሳ ህፃናትን፣ አዛውንቶችን፣ ካህናት ሳይቀር ቄስ መነኩሴ ፊት ላይ እያሳለፈ በጣም ጥቂት የጁንታ ኃይልና መሳሪያ ታጠቀ ደግሞ ጥቂት በመሆን ወረራ ለማድረግ በማስ ህዝቡን ሙብ እያደረገ ውረር በሚል በግዛታችን ላይ በራሳችን ሉዓላዊነት ጥቃት እየፈጸመ ነው ያለው። የክልሉ መንግስት የህልውና ትግል በማለት ለሰየመው እንቅስቃሴ መላው የአማራ ህዝብ ከጎኑ እንዲቆም ጥሪ ያደረገ ሲሆን በተለይ በሀገር መከላከያ ሰራዊትና በልዩ ኃይል ሲያገለግሉ የነበሩና አሁን ሙያ የቀየሩ አባላት እንዲሳተፉ ጠይቋል። የአማራ ህዝብ ከማናቸውም ጠላት ራሱን መከላከል የሚያስችል አቅም ያለው መሆኑን ታውቆ ለራሳችን ችግር በገጠመን ችግር በራሳችን መፍትሄ የመስጠት የሚያስችል ብቃትና አቅም እንዳለ መገንዘብ ያስፈልጋል ማለት ነው። ከዚያ ውጪ ሌላው ብሔር ብሔረሰቦች እና ኢትዮጵያውያን ሌሎች ክልሎችም መሳተፍ መቻል አለባቸው። ይህን ለማድረግ ቁርጠኝነታቸውን አሳይተዋል። በዚህ ደረጃ የኦሮሚያ ብሔራዊ ክልላዊ መንግስት በግልጽ አጋርነቱን አሳይቷል። የሚያደርገውን ድጋፍ እያደረገ ነው ያለው። በሰው ኃይልም በሎጂስቲክስም ድጋፍ ለማድረግ ሌሎችም ክልሎች እየተዘጋጁ ነው ያሉት። ሌሎችም ክልሎች በዚህ ይቀጥላሉ። ፌዴራል መንግስቱም በግልጽ ማገዝ ያለበትን ነገር እንዲያግዝ ውይይት ተደርጓል። በዚህ ደረጃ ማገዝ ያለበትን ሁሉ እንዲያግዝ ስምምነት ላይ የተደረሰ ስለሆነ ይሄ ኃይል ወራሪነቱ ለአማራ ክልል ብቻ አይደለም፣ ወራሪነቱ ኢትዮጵያን የማፍረስ እንደሆነ ተግባቦት አለን። ይሄ ይታወቃል። ስለዚህ ፌዴራል መንግስትም ማገዝ ባለበት ያግዛል። የአማራ ብሔራዊ ክልላዊ መንግስት ትናንት ባወጣው መግለጫም ህወሓት ከአማራ ክልል ጋር በሚያዋስኑት ሁሉም አቅጣጫዎች መጠነ ሰፊ ወረራና ጥቃት እየፈጸመ እንደሆነ በመግለጽ አውጆ ነበር። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። የአዲስ አበባው ዘጋቢያችን ኬኔዲ አባተ፣ የመቀሌው ዘጋቢያችን ሙልጌታ አጽባህና የባህር ዳሯ ዘጋቢያችን አስቴር ምስጋናው ላደረሱን ዘገባ እናመሰግናለን። The Voice of America.